ዳኛ ምን አይነት ፍቅር ነው ኃይለኛ ዘንድሮስ እዳዬ ብቻ ነው ዜማዬ ምን ይሆንክ ነው እንጃ ምን እንደሆን ያስነካሽኝን አንተ ሰውዬ ከኔ ምድር ነው የምፈልገው ጨቅጭቀህ አግቢኝ ብላ አገባኸኝ ግን የወራስ ቤዛዬን እንኳን መሸፈን አልቻልክ እንዴ ባለፈው ሸመትን አይደል እንዴ እኔ እሱን አላልኩም ሎሽን ሻምፖ ኮንዲሽነር ሊፕስቲክ ቻፕስቲክ ሂውማኔር ሜካፕ የተረከዝ ማለስለሻ አርቲፊሻል ዳርሊንግ ይሄ ሁሉ የለኝም አልቆብኛል አሃ ባለፈው ቆዳሽ የደረቀብኝ ሎሽን አልቆብሽ ነው ስነ ስርዓትን ያዝ በቃ እኔ ፍቅር አታስቢ አሁኑኑ ያልሽውን በሙሉ በኮሮጆ አፕሊኬሽን እገዛልሻለሁ ምንድነው ኮሮጆ ኮሮጆ ማንኛውንም ቃ መሸጥ ወይም መግዛት የምትችልበት ምርጥ አፕሊኬሽን ነው ከፕሌይ ስቶር ወይም ከአፕ ስቶር ማውረድ ትችያለሽ ስልኬን ይዤ ልምጣ ያው ይመቻል ይመቻል ለስበራ አይደለም ግን ተሳስቼ ነው እስጋ ወሬ ቀርባል አንተ የምን ጊዜም ያንተ ሴት ምርጥ ሙዚቀኛ የምን ጊዜም ቡዜማን ስፖትሮን ኳል ተሳሳትክማ እሺ ለማንኛውም በፈለኩት ሙዚቃ የመጨፈር መብት አለ ስልኩ የራሴ ነው አትሳደቡ በድንገል ተማታ ያልከው ልጅ በጣም ነገረምከኝ ለምን ስልክህን አሰብረውም ነበር አታየኝም ነበር እኮ ሱሪሽን አውልቂ ምን ሱሪሽን አውልቂ ነው ያልከው ስነ ስርዓትን ያዝ እሺ እኔ እንደ ሌሎች ሴቶች አይደለም ክብር ያለኝ ሰው ነኝ እሺ ሱሪንም አላውልቅ ምን ልታርግ እንደሆነ ያላወቅኩ መሰለህ እንዴ እኔ እኮ ፍቅረኛ ያለኝ ሰው ነኝ የተከበርኩ ሰው ነኝ እሺ አርፈህ ተቀመጥ የኔ እኔ እኮ ዶክተር ነኝ ማንንም እንደሱ ያልክ ሸውዳችልም እሺ አልሸወድልህም ስነ ስርዓትን ክብርን በጠብቅ ይሻላል እሺ ካልሽሽ Mexico era West Piazza Yamulla and Sau Gaba Gaba Belu Hisab Wata Wata Nagar Andaymata Ahun Wara Jalla Shufir Akumillet Koye Lured Kale Nacer Rashawnaw Dubbe Dubbe Belu እሺ ፎቶዋን የምትመስል ሴት ካገኘው ስንት ጊዜ ስንት እኔ እንደውም አሁንኑ ፎቶዋን የምትመስል ሴት ካመጣሽልኝ አገባታለሁ አሁን አንተ እንዴት ነው የምትናገረው ሰማለህ ሴት ልጅ መርጣ እንጂ ተመርጣ መታገባበት ጊዜ አልፏል እሺ አረና ሱሪን አታሳብ እና አሁን ለመምረጥ ነው የተጨናነኩት ነው እንት ኮዳ ቤቱራ ኩም ዮና ዮና ኩም ዮና ዮና ያይኒ ድራማ ጀምሯል ድራማ ጀምር አው እንግዳ ዘር እቺ መብራት ሰፋ ምን አይነት ስራ ድርግም ያርጋታል አሪፍ ድራማ ነበር ደግሞ አሁንም ሽሮ ከልጅነት እስከ ወቀታችሁ ሽሮ እኔ እኮ ምን ነው አመዳሙን ሁላ ሁሌ ሽሮ ቶ ማማናጁ ምንጨት አስር ምንጨት ራሰ በረሃነት ይሄ መላጣ መሆን ምን ያስከትላል ጫላ እ ጫላ ቦርጭ ነው ይሄ ሙልጭ ነው እናንተ አበሾች ስትባሉ ግን ለምን ኢመንት የሆነ አስተሳሰብ ያላችሁ አንድ ሰው መንገድ ላይ ዋይዞ ሲሄድ ስታዩ ይት ሊቀምኩ ከጀለሶች ጋር ምግብ ቤት ገብተን እኮ ሶስት ጥብስ ለቅቅ ተፈርሽውና በልተን ሂሳብ 120 ብር አላለች አያው ግን ተከትቧላ አንዱ ደግሞ ደንባራ መጥቶ ምን ይለኛል አተ የከተማ ልጅ ትመስለኝ ነበር ለከይ ከበደ ልጅ ዛሬ አልሰደብም ለመክር ነው ህይወት በጣም ከባድ ናት እኔ ወይኔ አባዬ ወይኔ አባዬ ሲስተሯ ቤቲን ስላላያት ነው አቤት ቀለቷ ኡፍ ሁሌ ነው በቃ እንደዚህ ጥልጥል ደማረከ ስደላይ እንበታይ ሁሌ በቃ እንዲሸጥልጥላላ
አቺ ቦብ ምን ሽ ነው እዚህም ታጨሻለሽ? አረ እንኳን ተጨሶበት እሳቱ ማን አንተ ማን ነው ዜና አንባቢ ላንተ? ለእኔ ሄርሜላ እናስስ በኩርኩማ እሽሽ እናስስ ለእኔ ደግሞ አማራ ማሞ ማልቀስ አይቻልም ማፋፈርም አይቻልም። ተናስተን ተመልካቾቻችን የሰዓቱን የሚያማቀርብላችሁ አማራ ነው። ግን በደንብ መኩራኩም አይቻለም። ያባት ስሙልህ ጠፋኛል ማል በለው። ጋልዋክ ባልባክ እ ጋልዋክ ባልባክ ምን ታኛለሽ? ለለለ ብለህ ጻፊ በስዕል አረጋዋለሁ እንጂ መክሊት እንኪ ሰላምቲያ ሂዲ ከረፈ አረባክሽ በምንቲያ ነው የሚባለው? እንደዛ ነው የሚባለው? እንግዲያውስ በምን ልምቲያ? ማና ማረፋሽ ልምጭ አምጣልኝ። በዛ ልምጭ አለምጣለሁ። ሄይ ቆርፋዳ ጫዋታ ተቆርፉጃለሽ ይሁንሽ ቁርንፍድ። ትንሽ ችኩል ችኩል ትላለ እንጂ ለአግባሽ ምናምን ከወጥንሽ እሱ ለመጋባቱ ቆይ አረጋጋ ወይ ምን ይታወቃል። አንድ 6 7 ልጆች ወልደን እዚህ ጋር አስታቀፈው ነው መጣው። አድማጮች ተመልካቾቻችን 6 ልጆቹን እዛው ነው ማስታቀፈው። ሰላምት ማዘን ወይ ካይ ነው ያወጣልሽ እንደዚህ ነበር ያልሽው? I don't really care. ገብቷል? እኔ ሳሮን ነኝ። የሰውነት ቅርጽን በሚያሳይ መንገድ መቀረጽ አነጋጋሪ አድርጎሻል። ያ እንደኔ ምንም ብለብስ ሰውነቴ ኢፌክቲቭ ነው ማለት ይታያል። አሀ ሳንቾ ይላል ሳንቾ እንደነሽማን። አሀ ጊልዶ ይላል ጊልዶ አባታችን አጀብ አጀብ። ኦኬ ሳንቾ የሚገርም ግጥም ጽፌላለሁ ካስቲ አንብባት ሞክራት እስቲ። እሺ አባታችን እስቲ ሚላ ኦኬ ዋካንዳ ፎርኤቨር ዝም ብለህ ጩህ ዝም ብዬ ልጩህ ዝም ብለህ ጩህ ይላል ልጩህ ቡም ሻካላካ አባቴ ዝም ብለህ ጩህ ዝም ብለህ ጩህ በቃ ዝም ብዬ ልጩህ። እሺ በጣም አሪፍ ሳንቻማ ብቻ ዝም ብለህ ሻውን ስሚው አባቴ ዋካንዳ ፎርኤቨር ዝም ብለህ ስሙ ሳንቾ ያበደ ሙዚቃ። አረ የሚገርም ሙዚቃ ነው የሚገርም ሙዚቃ። በጣም አሪፍ ሳንቾ። አሁን ታናሽ ወንድምህን ቡዜማን ጥራውና ለሱም ግጥም ልጻፍልት አስማች የሌለው ግጥም። እሱ ቡዜማን ባክ የለም ከሰለ ያቀጣጠለ ነው በቆሎ ሊቆላ። ቡዜ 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 አረ የሚገርም አንተ በቆሎን ተው ከሰለ ያቀጣጠለ እኮ ነው በቆሎ ሊቆላ ተው። አሁን የሚገርም ሙዚቃ ጽፈናል ከጊልዶ ጋር ታናሞታሻኮ 18 ጊዜ ከዛ ታናሞታሻኮ 18 ጊዜ ግጥሙ አለቀ በቃ ዘፈኑ አለቀ። ታናሞ ተሻኮ አለቀ አባቴ። ያበረ ነው ማለት ነው ዋካንዳ ፎርኤቨር በቃ ፌመስ ነው አባቴ። ሰይፉ ፋንታውን ሂር ዊ ካም ቡም ሻካላካ ሼሙና ሼሙና ናናሙና ሼሙና ሼሙና። እሺ አጅሬው ጭራሽ በላይ በላይ ውጭ አድረ መምጣት ጀመርክ። ቆይ ማናች እንደዚህ ቤተን ያስረሳችህ? አረ እንደሱ አይደለም ሆስፒታል ነው ያደርኩት። አይደል ሆስፒታል? ምን ሆነ ነው ሆስፒታል መታድረው? አምሽቼ ስገባ ፈራያል ኩንተባ ነበሩ ከኋላ ይዘውት ልቅዱላ እኔ እንዳ ልበላ እሮት ወደኋላ ቀድመውኝ በሌላ አወጡ ቢቢላ አብላሉኝ ማጅራ ቴን መቱኝ አብላሉኝ በቦስከ ጠቀጡኝ አብላሉኝ ስልኬን ወሰዱብኝ አብላሉኝ እራቁ ቴን ላኩኝ። እሰይ ደግ አረጉ። የመቀሌ ፍሪኮች መንገድ ላይ ሲገናኙ ሚያሳዩት አክታለች በጣም ነው የምትመቸኝና ባይ ጆማይ አታ ብራዘራይ ታዩንሃ ጠፊያ ብራዘራይ አታ ጨበስዶ ብራዘር ይሙቹሃ ብራዘር ትመቹኛላችሁ አባ
ዳቦ ግዛልኝ።